ውጭዬ ቀይ ስራችን እንደዚህ ምርጥ ሆኖ ወጥቶልናል፣ አሪፍ ሆኖ ወጥቶልናል። ሁላችሁም እንደምትሞክሩ ተስፋ አለኝ። ውሃ አልጨመርኩም፣ ምንም ውሃ አልጨመርኩም። በዘይትና በራሱ እንፋሎት ነው ያበሰልኩት። ምሳ ተጋብዛችኋል። ያው የዛሬ ቀይ ስራችን አሰራር ይህንን ይመስላል። ሁላችሁም ሞክሩ፣ ሁላችሁም እንደምትሞክሩ ተስፋ አለኝ ወዶቼ። ሰላም ሰላም ውዶቼ፣ እንዴት ናችሁ? ልኝ እግዚአብሔር ሰላም ጸጋ ይብዛላችሁ። ዛሬ የቀይስር ጥብስ ነው የምንሰራው። የቀይስር ጥብሳችን ለመስራት ሽንኩርት፣ ቀይስር እና ቃሪያ፣ ካሮት ያስፈልገናል ማለት ነው። ለዛሬው እነዚህን ነው የምንሰራው። ወደ ስራው አብረን እንገባለን ማለት ነው። እዚህ ጋር መጥበሻ ይግሎልኛል። መጀመሪያ ላይ ቀይስሩን እጨምራለሁ፣ ምክንያቱም ቶሎ ስለማይበስል በዘይት ጥብስ እንድልልኝ በዘይት ጥብስ እንድልልኝ ካስተካከልኩ በኋላ ክድ እናደርጋለሁ ማለት ነው። ይኸው እንደምታዩ ቀይ ስራችን እንደዚህ ጥብስ ብሎልናል። ካሮት ጨምራለሁ ማለት ነው። ይሄ ወደዚህ የካሮታችን እንደዚህ ቀይ ስራችን እንደዚህ እንደሚታየው ጥብስ ብሎልናል። ካሮቱን ጥብስ ሳለ አሁን ሽንኩርት ጨምራለሁ ማለት ነው። ሽንኩርቱ መጀመሪያ ላይ ያልጨመርኩት ካሮቱ ቀይ ስሩ ቶሎ ስለማይበስል ነው። ቀይ ስሩ እስከሚበስል ድረስ ሽንኩርቱ በጣም ብስል ይላል። በጣም ብስል እንድል ስላልፈለኩኝ ለዛ ነው መጨረሻ ላይ ያስቀረሁት። አሁን አብሬ ጥብስ አረገዋለሁ። ከዛም በኋላ ደግሞ ልክ መጨረሻ ላይ ቃራ እንጨምራለን ማለት ነው። አሁን ሽንኩርታችን ጥብስ ብሎልናል። እንጨማምራለን ማለት ነው። ጨውን ትንሽ እፈታለሁ። ከዛ አንድ ማንኪያ ነጭ ሽንኩርትና ጅንጅብል የተፈጫለኝ እሱን እንጨምራለን መጨረሻ ላይ። ወዶችዬ ቀይ ስራችን እንደዚህ ምርጥ ሆኖ ወጥቶልናል፣ አሪፍ ሆኖ ወጥቶልናል። ሁላችሁም እንደምትሞክሩ ተስፋ አለኝ። ውሃ አልጨመርኩም፣ ምንም ውሃ አልጨመርኩም። በዘይትና በራሱ እንፋሎት ነው ያበሰልኩት። ምሳ ተጋብዛችኋል። ያው የዛሬ ቀይ ስራችን አሰራር ይህንን ይመስላል። ሁላችሁም ሞክሩ፣ ሁላችሁም እንደምትሞክሩ ተስፋ አለኝ። እግዚአብሔር ሰላም ጸጋ ይብዛላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ጠብቀው አይለያችሁ።